እንግዲህ በህገ መንግስት ውስጥ አሁንም ተቀምጧል። ቅድም እንዳሉት አልጸደቀም። ህገ መንግስት ውስጥ ተደንቅሮ እስካሁን ድረስ ተቀምጦ ነው ያለው። እንዲጸድቅ ይፈልጋሉ እርስዎ? ወይም መጽደቅ አለበት ይላሉ? አሁን ይሄ መደረግ ያለበት ነው። ህገ መንግስታዊ መብት ነው ለኦሮሞ እና ያ መሟላት አለበት። መልካም። እንግዲህ አዲስ አበባ የጸብ መነሻ ቦታ እንደሆነች ያውቃሉ። በተለይ ከዚህ ከለውጡ ጋር አብሮ ተነስቶ አዲስ አበባ ላይ ብዙ ፍላጎቶች እንዳሉ እያየን ነው ያለ ነው እና እንዴት በጋራ የምንኖርባትን ሀገር ተስማምተን ተቻችለን ልናደርገው እንችላለን? መነሻዎች ሁሉ አዲስ አበባ ላይ እየሆኑ ነው ያሉት። የሁሉም መብት መከበር፣ የሁሉም መብት ካልተከበረ ወደ ዶሮ ተመልሰን ራሳችሁን አቀርቅራችሁ ሂዱ ብንባል የኔ ትውልድ ጊዜው እያለቀ ነው። አሁን እየተነሳ ያለው ትውልድ ግን ይሄን የሚቀበል አልመሰለኝም። እና ለኢትዮጵያ ቀጥላ እንደ ሀገር ለመቀጠል ራሱ ይሄ ፌዴሬሽን ዲሞክራሲያዊ ሆኖ የሁሉም መብት ተከብሮ የምንኖርባት አገር መሆን አለበት። የሁሉም ማንነትን የሚያንጸባርቅ ኢትዮጵያዊነት ላይ መስራት አለብን። ይሄን ከተቀበልን ምን ችግር እንደሚፈጠር አይታየኝም። ነ መልካም። እንግዲህ ወደ ኮዬ ፈጬ ሂድና በዛ የመሬት ወረራ እንደተደረገና ገበሬዎች ቦታቸውን ስፍራቸውን እንደለቀቁ ይታወቃል። ቀድሞ የነበረው መንግስት ነው ይህን ያደረገው። ቤቶቹን ሰርቷል በገበሬዎቹ መሬት ላይ። ይሄ ምንም ማንዋሻው እውነት የሆነ ጉዳይ ነው። ሰዎች ተፈናቅለውበታል ከቦታው እና ቤቶች ተገንብተዋል። እሱ ደግሞ እንደገና መልሶ አሁን ሰሞኑን ሌላ የፖለቲካ ማገዶ እንደሆነ እርሶም ያውቃሉ። እርሱን እናውራና እስቲ እንደ ፖለቲከኛ አሁንም ምን እንደሚሻል ይንገሩን። አብዛኞቹ አራሾች የነበሩ ከመሬታቸው ላይ በጣም በትንሽ ገንዘብ ነው የተፈናቀሉት። የወያኔ መንግስት ነው ይህንን ያደረገው ያስነሳቸው። ይሄኛው መንግስትና አሁን ይሄኛው ለውጥ ለምንድን ነው በዚህ ዋጋ የሚከፍለው ባልነበረበት ወይም ደግሞ ግንባታ ውስጥ በሌለበት ሁኔታ? የዚህኛው መንግስት ወይም አሁን ያለው የለውጥ ኃይል ገበሬዎቹን አላፈናቀልም? አንደኛ ነገር መፈናቀል አሁን አልተጀመረም። አዲስ አበባ ራሱ ሲቋቋም ኦሮሞን አፈናቅሎ ነው። ጎሳዎች ጠፍተው ነው። እዚህ ይኖሩ የነበሩ ጎሳዎች ተደምስሰው ነው። ስለዚህ መፈናቀል ለኦሮሞ ከጅምሩ ነው፣ ከአጀማመሩ ነው የጀመረው። እናም የመጣ መንግስት ኦሮሞን ያላፈናቀለ የለም። አሁን ችግር የሆነ ያለው የኦሮሞ ወጣት መነሳሳት ምክንያት የሆነውም አንደኛው ነገር የአዲስ አበባ መስፋፋት ጉዳይ ነው እና እንደገና ያንን መንካት ሌላ መነሳሳት እንዲከሰት አድርጓል። እነዚህን አይነት ነገሮች ባንነካካቸውና እየተፈወሱ ያሉትን ቁስሎቻችን ባይነካኩ ይሻላል። እና እኛ የምናስታውስ ብዙ ነው። አንዳንዱ ደግሞ መራር ነው። ይህን ባይነካኩ ይሻላል። ማንም ኃይል ይህን የሚነካካ ኃይል ባይነካኩ፣ ኦሮሞም ይሁን ከኦሮሞ ውጪም ይህን ጉዳይ ባንነካካው ይሻላል። አንደኛ ነገር የአዲስ አበባ ድንበር መወሰን አለበት። ዝም ብሎ እንደፈለገ መስፋፋት የለበትም። የትም ሀገር አይቻልም ይሄ። ሁለተኛ አንድን ከተማ በጣም ማስፋቱ ብዙ ችግር ይፈጥራል እንጂ መፍትሄ አይሆንም እና የአዲስ አበባ ድንበር መወሰን አለበት። ይህን ደግሞ ጠቅላይ ሚኒስትሩ እርምጃ ወስደዋል፣ ኮሚቴ ፈጥረዋል። ለኮሚቴው እንተወው እና ያን ውጤት እንጠባበቅ። መልካም። ከኮዬ ፈጬ ሳንወጣ የገበሬዎቹ እድል ፋንታ ምን ሊሆን ነው? አቶ ሌንጮ ያለጣ
ቦታቸውን ወይም ደግሞ ቤቶችን መውሰድ ነው የሚሻላቸው ወይስ እነዚህ አራሽ የነበሩ በአመት አንዴም ሁለቴም ሲያመርቱ የነበሩ ገበሬዎች መሬታቸው ላይ ተነስተዋል? ይሄ ደግሞ ለነሱ በጣም ለማንም ገበሬ ቢሆን ብዙ ስሜት የሚሰጥ ነገር ነው፣ ከባድ ነገር ነው። ቀሪ ህይወታቸው እንዴት ይገፉታል የሚባለው ነገር እንዴት ያውታል? ቀጣይ ዕጣ ፈንታቸውስ ምን ይሆናል? የገበሬዎቹ ዕጣ ፈንታ በልማት ስን ነው ይሄ ድርጊት የሚደረገው አይደለም? እና ያ ልማት እንዴት አድርጎ ገበሬውን ያካትታል የሚለውም መንግስት በዚህ ላይ አተኩሮ መስራት ይኖርበታል። ልማትን የሚቃወም ማንም ያለ አይመስለኝም። ገበሬውም የልማቱ ተጠቃሚ እንደሚሆን እርግጠኛ ከሆነ አይቃወምም። ግን ልማት ሌላውን ደምስሶ፣ ሌላውን አዳህይቶ፣ ሌላውን የሌላውን ኑሮ አጥፍቶ ለሌላ ልማት ማዋል ግን በህግም በህሊናም ተደጋፊነት የለውም። ስለዚህ ገበሬዎቹ እንዴት ሆነው ነው በልማቱ የሚካተቱት ብለን ያን ሐሳብ በደንብ አስበንበት መስራት ይኖርብናል። እንግዲህ ይሄ አሁን የቀድሞ መንግስት በመከፋፈል ሲሰራ የነበረው ነገር ሰንኮፉ እስካሁን ድረስ አልተነቀለም። ኮይፈጬንም ያውን ሁላችንም እንደምናውቀው የሰራው የቀድሞ መንግስት ነው። አንዳንዶቹ ምን ይላሉ? ህገ ወጥ ግንባታ አሁን መንግስት እያፈረሰ ስለሆነ በዛም የተደረገው ህገ ወጥ ግንባታ ስለሆነ ያፍርስልን ይላሉ። የተሰራ ነገር ማፍረስ ጉዳቱ እንጂ ጥቅሙ አይታየኝም። ይሄ አገር ደሃ ነው። ገንዘብ ፈሶ ነው ያ ህንጻ የተሰራው እና ከማፍረስ ይልቅ ገበሬዎቹ እዚያ መሬታቸው የነበሩ ሰዎች እንዴት ተጠቃሚ ይሆናሉ ብለን በዚያ ላይ አተኩረ መስራት ነው። ይሄ በቀላሉ የሚመለስ ጥያቄ መሰለኝ። ገበሬዎቹን ተጠቃሚ ማድረግ ተጠቂ ነው እስከዛሬ የሆነው። ሁልጊዜ በኦሮሞ ኤክስፔንስ ነው ይሄ አገር እንዲያድግ እየታሰበ እስከዛሬ የደረሰው። ያ የሚያስኬድ አልመሰለኝም። ካሁን ወዲያ የተነካውንም ማንም ይሁን ማንም ተጠቃሚ የሚሆንበትን ሁኔታ ማመቻቸት በጣም አስፈላጊ ነው። መልካም። ወደ ኋላ አልመልሶት ነው ወደ ሩቅ ዓመት እና ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የቀረበ ግንኙነት ነበሩት። ምን አይነት ባህሪ ነበራቸው አቶ መለስ ዜናዊ? በእርግጥ አምባገነን ነበሩ? መለስ ዜናዊ ረስቼዋለሁ፣ በደንብ አላስታውሰውም። ቁጡ ሰው ነበር፣ ግን ሻርፕ ኢንቴሊጀንስ የነበረው ሰው ነው እና ሰራተኛ ነበር፣ ይሰራ ነበር በደንብ አንባቢ ነበር። ይሄን ነው ማስታውሰው። ስለሱ ይወዷቸዋል ወይስ ይጠላቸዋል? የፍቅርና የጥላቻ ጉዳይ አይደለም። ተቃዋሚው ነበርኩ፣ ተቃዋሚው እንደነበርኩ እሱም ያውቃል። ግን አከብረው ነበር እንደ ግለሰብ። ሌላ ምንድን ነው የምትፈልጊ? አይ ምንም አልፈልግም። መልካም። እንግዲህ ሶስት ሰዎች ሲያነሱ ወይም ደግሞ ሶስት ፓርቲዎችን እንበለው ቲፒኤልኤፍ፣ ትግራይ ነጻ አውጪ፣ ኤርትራ ነጻ አውጪና ኦሮሞ ነጻ አውጪ ሰዎች ሲያነሱ ምን ይሏቸዋል? እንደው በቁሙ የከሸፈ ድርጅት ነበር ይላሉ። እርስዎ ያስማሙታል? አልከሸፈም፣ ግን እንደ ሁለቱ የሰራዊት ኃይሉ ጎልብቶ የተቆጣጠረው አካባቢ ወይም ከተማ አልነበረም። ግን ፖለቲካሊ ሰክሴስፉል ነው ብዬን የማስበው ኦነግ። አሁን ያለውን ሁኔታ የፈጠረው እኮ ኦነግ ነው። ኦፒዲኦ እንድትፈጠር ግዴታ በማድረጉ ከኦፒዲኦ ውስጥ ነው አሁን ለውጡ የመጣው። አይደለም አንደኛ ነገር።
ሁለተኛ ነገር ይሄ የ ኦሮሞ ወጣት ለአለፉት 27 28 አመታት እኮ እንደ ኢንስፒሬሽናል ሶርስ አድርጎ የወሰደው እኮ ኦነግን ነው። ዛሬም ቢሆን ኦነግ ከፍተኛ ኢንፍሉዌንስ አለው በዚህ ሀገር። በደም ተጠቀመበት አልተጠቀመበትም ሌላ ነገር ነው። ነገር ግን በኦሮሞ ታሪክ ኦነግን የሚያክል ድርጅት እስከዛሬ ተፈጥሮ ያቀም እና ኢትዮጵያ በኢትዮጵያንም ወደ መለወጥ የሄደው የኦሮሞ ፖለቲካ ነው። ይሄ ደግሞ ዞሮ ዞሮ ይሄን ያስጀመረው የመራው ኦነግ ነው። እሺ ኦነግ ስለ ኦነግ ብቻ አይደለም የጠየቁት ስለ ሶስቱም ድርጅቶች ነበር። አንድ ላይ ሶስቱንም ምሳሌ አድርገው ነው ከሽፋል የሚሉት። አዎ ሻቢያ ኤርትራን ተቆጣጠረ። ይሄው ለ20 ሰባት 8 አመት በአንድ ገዢ ተገዛ። ወያኔዎችም ኢትዮጵያን ተቆጣጠሩ። በዛውን ጊዜ ለ27 28 ለ26 አመት እንደፈለጉ አደረጉ፣ ገዙ እንደፈለጉ፣ ብዙም ተጠቀሙ። አሁን እንግዲህ ያ ሁኔታ መለወጡን ይቀበላሉ አይቀበሉም እዛ ላይ ነው ያለነው። የሆነው ሁለቱም ሶስቱም ድርጅቶች ዛሬ ክራይሲስ ውስጥ ነው ያሉት፣ ወያኔም ሻቢያም ኦነግም። ከዛ ይወጣሉ አይወጡም የሶስቱ ድርጅቶች ፋንታ ነው። ሻቢያ በምን ቀውስ ውስጥ ነው ያለው? ህዋትስ ያው ስልጣን ተነጥቆ ነው። እንደ ሻቢያ ችግር ውስጥ ያለ ድርጅት የለም። አንደኛ ነገር የምናቃቸው መሪዎች አንድም የሉም። አብዛኞቹ ታስረው የት እንደገቡ አይታወቅም። ያ ትልቅ ቀውስ ነው ብዬ ነው የምወስደው ነው። እንግዲህ ከዚሁ ጋር እየይዘው የኤርትራው ፕሬዚዳንት በኢትዮጵያ ፖለቲካ ውስጥ እጃቸውን እየከተቱ ነው የሚል ቅሬታ በተደጋጋሚ ከሰዎች ይነሳል። ምን ይሰማዎታል? እውነት ይመስሉታል? ይህን ጥያቄ አልመልስም። መልካም፣ ወደ ሌላ ጥያቄ አልፋለሁ። በኢትዮጵያ ፖለቲካ ውስጥ እንግዲህ የኦሮሞ ፓርቲዎች በጣም በዝተዋል። ምንድን ነው ይሄ ሁሉ ፓርቲ የሚል ደግሞ ጥያቄ ይነሳል። እንደዚህ መብዛት ነበረበት የኦሮሞ ፓርቲ? ወደ አንድነትስ እንዴት ይመጣል? ፓርቲዎቹ እንደዚህ መበታተናቸው ምንድን ነው የሚጠቅመው በተለይም ደግሞ ለኦሮሞ ህዝብ? የፖለቲካ ድርጅት መብዛት በኦሮሞ አልተወሰነም፣ በአገሪቱም በዝቷል። እሱ አንድ ነጥብ። ሁለተኛ አንድም ፓርቲ እዚህ ሀገር የለም። ፓርቲ ማለት ግልጽ የሆነ ርዕዮተ ዓለም የሚከተል ከህብረተሰቡ ክፍል ለየትኛው መብት እንደሚታገል የሚያቅ ያ ህብረተሰብም የተቀበለው ማለት ነው። በዚህ ስናይ በኢትዮጵያ አንድም ፓርቲ የለም። የፖለቲካ ድርጅቶች ነበሩ ከዚህ በፊት፣ የፖለቲካ ድርጅቶችም የሉም ዛሬ። ዛሬ ያለው ታዋቂ ግለሰብ እና ተከታዮቹ በዚህ መልክ ነው የተዋቀረው። ይሄ በአንድ በኩል ለ25 ዓመት ኢህአዴግ ይሄን ሀገር ሲገዛ ሆን ብሎ ያደረገውም የመበተን ውጤትም ነው። በሌላ በኩል በዓለምም ደረጃ የሪዮት ዓለም ክርክር የሪዮት ዓለም ዲቤት በጣም ደክሟል። በኢትዮጵያ ደግሞ በአብዛኛው ከዚህ በፊት የተከተልነው ሪዮት ዓለማዊ ልዩነቶች ብዙ ፍጅት ስላመጣ ይመስለኛል እምብዛም የሪዮት ዓለም ክርክር የለም፣ ዲቤት እየተካሄደ አይደለም በሀገሪቱ። እና ብዙ ሙከራዎች እየተደረጉ ነው እነኚህ የፖለቲካ ድርጅቶች እንዲሰባሰቡ። ከጥቅም ብንነሳ እኮ ከሶስት አራት ድርጅቶች አይበልጡም። በሪዮት ዓለምን ብንሄድ ከሶስት አራት
ድርጅቶች ሊበልጡ አይችሉም። ያ ስለቀረ ነው በግለሰቦች የሚመራ ቡድን ስለሆነ እኔም የሚያከብሩኝን የሚከተሉኝን ሰብስቤ ድርጅት ነኝ ላለው ያኛውም እንደዚሁ ይሄ መቅረት አለበት። ይሄን በትዕዛዝ ልናስቀረው አንችልም፣ በልመናም አይቻልም። ይመስለኛል እውነተኛ ምርጫ ተካሂዶ በዛ ምርጫ ውስጥ ጎልቶ የታየው ኃይል የግድ የፖለቲካ አቋምም ይወስዳል፣ የቀሩት መዋምተው ይቀራሉ ማለት ነው። እንደዛ ካልሆነ መፍትሄ የለውም። ይሄ ከምርጫው በፊትስ እንደውም ማን ያሰባስባቸዋል? አንድ የሚያረጋቸው ምንም ነገር የለም። ልመና አለ፣ የተካሄደ ነው። ግፊትም የተካሄደ ነው። ግን እስካሁን ሲሰራ አላየሁም። በበኩሌ ጠቅላይ ሚኒስትሩ ብዙ ጊዜ ሰብስቦ የፖለቲካ ፓርቲዎችን ተሰባሰቡ ሲል ሰምቻለሁ። ግን የበለጠ ተበታተነ እንጂ አልተቀራረበም። እንደው ከዚህ ጋር እንደ ጥያቄ አስተካክለ ማንሳት ይሄ መበታተኑ አሁንም እንደዚህ በጣም ብዙ ፓርቲ መሆኑ አንደኛው ፓርቲ በደንብ አርጎ ጎልቶ እንዳይወጣ ያደርገዋል። ምርጫስ ላይ ጥሩ ተገዳዳሪ መሆን ይችላል ወይ? አይችልም። አሁን ባለው ሁኔታ አሁን ባሉት ድርጅቶች ምርጫ ቢካሄድ ኢህአዴግ ያሸንፋል። ምንም እንኳን ፖፑላር ባይሆንም ያሸንፋል። ለምን? እንሻማለን። የህዝቡን ድምጽ ስለምንሻማ ደሞ የሚያሸንፈው ከፍተኛውን ድምጽ ያገኘ ያ ከፍተኛ ድምጽ 10% ቢሆን ያሸንፋል። ይሄ እንዲ ከመሆን ምን አድርገን ቁጥሮቹን ንቀነሳለን የሚለው ውይይት የተካሄደ ነው። እኔ ግን ይሄን ያህል ተስፋ አይጥሉበት የለኝም። መልካም